እኔ ዑመር ባላሉ ከሞጆ ነው የመጣሁት እና እኔ ሙስሊም ነኝ ያው እምነቴ ሙስሊም ነው እህቴ ያው ክርስቲያን ስለሆነች ብዙን ጊዜ ያው ወደዛ እንድገባ ትጋብዘኛለች እኔ ግን ያው ምልክት ካላየሁኝ ብዙን ጊዜ የሆነ ምልክት ካላየሁ አንቺ ባልሽርልም ይያልኩኝ እንትን እል ነበር ብዙን ጊዜ ከራከር ነበር ግን ብዙን ጊዜ እሷ ጋር በመጣ ቁጥር ህልማ ያለው እና ሁለት ጊዜ ህልማ ይዮኝ በሶስተኛው ይሆንልሻለሁ አንድ ምልክት ነው የምጠብቀው አልኳት ለስራ እዚ በከጆ የምትባል አካባቢ ሄድኩኝና ጫት ይዤ ነው ሄድኩት እዛ አካባቢ ጫት አያውቁም ይሄንን ጫት ለምን አትተውም አንተ ምናምን አለች ለስራ ሄድኩበት ልጅ ማለት ነው ከዛ ተዋለው አሁንማ ጴንጤ ለሆነ ነው ትንሽ ቀን ልቃምና ከአዲሱ አመት በኋላ ተዋለው አልኳት ከዛ እኔ ወገቤን እንዳንኩበት ዘይት አለ ብላ ሰጠችኝ አባ ምትባል እዚ በከጆ ወገቤን እንዳንኩበት ነው ዘይት እንካ አለችኝ ከዛ አንጭ እንደም ቅብበታለሁ ብዬ ውሃ ይዤ ነበር ጫት ልቅም እዛ ውሃ ላይ አረኩኝ እና ቃምኩኝ ጫቱ መቃም ጀመር ከዛ ትንሽ ሲቆይ በቃ ጫቱ አስጠላኝና ቆይ ነገ ጫት እዚ ስለማይገባ ጫት እዚ ስለማይገባ ቆይ ነገ ቀማለሁ ብዬ አስቀመጥኩት ጫቱ በቃ መጨረሻ አቃተኝ ከዛ ቁጭ አረኩትና ማክሰኞ የገባ ቀን ስለሆነ ነገ ቀማለሁ ጫት እዚ ያገር የለም ብዬ ለስራ ነው የሄድኩት እዛ ለብየዳ ከዛ ጧት ጫቱን ልቅም ሳወጣ እንዳለ ምቃመው ተቃጥሏል አሜን ከዛ በቃ አስጠላኝ የው ሳምንት ሆነ ጫት አልቀምኩም በቃ አስጠላኝ ከዛ በቃ እህቴ ጋር መጣሁና እኔ በቃ አሁን ሶስት ነጥ ምልክታ ይቻለው ያው እንደፈለክሽ አድርገኝ አልኳት እህቴ ጋር ሞጆ ሄድኩኝ ከዛ በቃ ጌታን ተቀበላለ ለቸኝ እኔ ግን እዛ ነው የሱ የድንተና ፎቶ አለበት ያ ዘይት ተቀባችኝ የደረሰ የሚባለው ላቀው የሚባለው ሰውዬ ፎቶ አለበት እዛው ሰጅኝ አልኳት ይዛ ይመጣች ዛሬ ወደዚህ ዋው ጌታ ስሙ ይባረክ በፊት ጫት የምትቀመው በስንት ቀን ነው ወይስ በስንት አረ እኔ ጫት ዘልያ አላቀም አሃ በየቀኑ ሁሌ ቀማለሁ ያደኩት ጫት ሀገር ስለሆነ ያው ለስራ እኔ ብረት ስላ ነው የምሰራው ጫት ሳልቀም አልውልም በቃ ከዛ በቃ እኔ ጫት ቆይ በቃ በጣም እንትን አለቀስኩኝ እየቃምኩኝ ዘይቱን አረኩበትና እኔ በቃ 100 ብር ለጫት ማወጣው ሰው ቤት ማገለግለው እኮ በወር 3000 ብር ማሽን ይገዛልኛል እኔ ለምን እንደሆነ ብዬ በቃ በጣም ተማርሬ እየቃምኩኝ በቃ ጫቱ መጨረስ አቃተኝ ኢየሱስ ክርስቶስ ጌታ ነው ሚገርም ነው ሚገርም ነው ጌታ ስሙ የተባረከ ይሁን ስለዚህ አሁን ለአንድ ሳምንት በየቀኑ ሳምንቴ አረ እኔ ዘልያ ለቅም በቃ 20 አመት አካባቢ ዘልያ ለቅም ጫት ይሁን ሳምንቴ ነው ሳት ዘልል ምትቀመው አዎ አሁን ሳምንቴ ነው ለመጀመሪያ ጊዜ ሳምንት ዘለልከው ሳምንት እዚህ በከጆ እዛ ጫትም የለም ለብየዳ ሄጄ ነው እዛ ሳምንት በቃ ምንም ትዛ የለኝም ጭራሽ ሳምንቴ ነው ዛሬ ጌታ ስሙ የተባረከ ይሁን እግዚአብሔር አምላክ በአኖይንቲንግ ኦይል ነጻ አድርጎሃል ማለት ነው እግዚአብሔር አምላክ ስሙ የተባረከ ይሁን ቀንበር ተሰብሮልሃል ከዚ በኋላ ይህ የጨለማ ስራ ለዘላለም ባንተ ላይ ይሰራው አሜን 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 እግዚአብሔር አምላክ ስሙ ይባረክ ቀንበር የሰበረለት ጌታ በዚህ ያለ እልልታና ጭብጨባ ስጥስቲ አሁን አንተ ጌታን መቀበል ትፈልጋለህ አዎ በቃ ሶስት ምልክት ስለያየው ይመጀመራ ሶስት ምልክት አይቷል ሶስት ምልክት አይቻለሁ ስለዚህ አሁን ጌታን መቀበል ትፈልጋለህ አዎ በቃ መቀበል ፈልጋለሁ በቃ ለጌታ ከፍ ያለ ክብር ነው አሜን ክብር ለኢየሱስ ይሁን አሜን በፊት እምነት ነበር ሃይማኖት ነበር እኔ ሙስሊም ነኝ አዎ ሙስሊም ነኝ አዎ እና በቃ አያ አሁን ሶስት ምልክት ላይ ጌታን መቀበል ፈልጋለሁ ሶስት ምልክት አየሁ በቃ እህቴ ጋር ሆኛ አንድ ቀን መጣውና እሷ ጋር እኔ ብዙን ጊዜ ስራ ሳይኖረኝ እህቴ ጋር ነው መጥቼ ማርፈው እየዞርኩ ስለምሰራ በየዳ ስራ አንድ ቀን መንጨው ነው አጣጣችኝ ከዛ ለሊት ከእሷ ጋር ተኝቼ ከአልጋ ላይ ስወርድ እባብ እግሬ ላይ እንዲጠጠምጥሞ እንዲ ከአልጋ ላይ ወልወርድ ስል እባብ እግሬ ላይ ተጠምጥሟል ከዛው ከረገጥኩኝ ነድፈኛል ብዬ በጣም እየተጨነቅኩኝ በግድ ስረጥ ፈረጠና ከላይ ላይ ወረደ አሜን ሃሌሉያ ይሄ ወንድሜ እጆቻችሁን ዘርጉ እዚው ላይ ንስሐ ገብቶ ጌታን ይቀበላል እግዚአብሔር ሆይ በል እግዚአብሔር ልጅህን ኢየሱስ ክርስቶስን በል ልጅህን ኢየሱስ ክርስቶስን ዛሬ
ዛሬ አዳኛ አርጌ ተቀብያለሁ ዓለምን ሰይጣንን ስራውን ሁሉ ዛሬ ክጃለሁ ስሜ በሕይወት መዝገብ ጻፍልኝ ኃጢያቴን በደም ልጠብልኝ በኢየሱስ ስም አሜን። እንኳን ደስ አለ አንተ እግዚአብሔር ልጅ ሆነዋል። ከዚህ ቀን ጀምሮ ዳግም ተወልደሃል። ለጌታ እልልታና ጭብጨባ ስጡ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። አሜን። ምንናት እህታችን? እህቴ ነች። ያንተ እህት ነች? ዋው። ሁለታችን ብቻ እህቴ። እንዴት ታብራሪያለሽ የሱን ነገር? በመጀመሪያ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም የተባረከ ይሁን። እኔን የረዳ እግዚአብሔር ይርዳችሁ። ወንድም ማለት መከታ ነው። ወንድም ማለት አባት ነው። እኔ በጌታ ሆኜ ወንድሜ እዛ ሲሆን እንቅልፍ የለኝም። በጣም ነው ማለት ያሳስበኛል። እጸልያለሁ፣ እግዚአብሔር ረድቶኛልና ለወንድሜ ሁሌ ወንጌል እነግረዋለሁ። ስነግረው ይሸሻል። ሁለት ልጆች አሉት የሚያማምሩ ወንዶችና እነሱን ደብቄ ቸርች ይዤ ሄዳለሁ። ስንሄድ ያቀብናል። እሱን ቤትቼ እነሱን ይዤ ሄጄ በተለያየ መንገድ ተደብቀን ስንገባ እኔን አይናገረኝምና ልጆቹን ቸርች ሄዳችሁ ነው አይደል ከእንቶ ጋር እረግማቸዋለሁ፣ ረግሚያችሁ ነው መሞቶ ይላል። እኔ በእግዚአብሔር ፊት እየሆንኩ ያለው የዛሬ 2 ወር 3 ወር አካባቢ ምን አለኝ፣ በቃ ለሚቀጥለው አመት ለአዲሱ አመት ጌታን እቀበላለሁ ጠብቂኝ አለኝ። እኔ ደግሞ የእግዚአብሔር ቃል የሚለው የመዳን ቀን ዛሬ ነው፣ እሱንም አሁን ነው የሚለው። ቀጠሮ አያስፈልገውም። ሰው ሟች ነው፣ ነዋሪ ነው። ጌታ የሌለው ደግሞ ሲኦል ነው የሚጠብቀው። ያ ነገር ያሳስበኛል እና በእግዚአብሔር ፊት እየጸለይኩ ከሶስት ቀን በፊት መጣና እንኳን ደስ ያለሽ አለኝ። አሜን አልኩት። እዛ ደብረ እንትን ይሄ ምንድነው ደብረ ዘይት አካባቢ አንድ የሆነ ሀገር አለና እዛ ያለሁኝ አንዲት እህት ጫት እየቃምኩኝ ዘይት የነቢይ ደረሰን ዘይት ወገቤን ታምሜ ድኜበታለሁ አለችና ቀባችኝ። ከዛ ውሃ ሃይላንድ ውስጥ አረገች፣ ቃምኩበት። ትንሽ ከቃምኩ በኋላ ጫቱ አስጠላኝ። ከዛ በቃ ይሄን ጫት ነገ ልቃሞ ብዬ አስቀመጥኩት ፍራሼ ስር። ጧት ሳየው በሙሉ ጧት አሮ ጠበቀኝ። እስከዛሬ ጫት አሳድሬ ቅሜ አቃለሁ፣ የዛን ቀን የተለየ ነው። ስለዚህ አሁን ጌታን መቀበል ፈልጋለሁ ሲለኝ እግዚአብሔር ይመስገን በቃ እሺ አልኩት። መቼ ነው ስለው ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ከዛ በኋላ ትላንትና እንደምታውቁት አረፋ በዓል ነበረ። ከዛ ነገን ሰግጄ አለኝ ከትላንት ወዲያ ነው ነገን ሰግጄ አረፋ አክብሬ ተሰናብቼ ጌታን እቀበላለሁ አለኝ። አሜን አልኩኝ። እግዚአብሔር መልካም ነውና ከዛ እኔ በውስጤ ጓደኞቼ ያሉ የሚያገለግሉ ከነሱ ጋር ጸለይን። ለሁለት አምላክ መስገድ የለምና ወንድሜ እንዳሄድ ጸልዩልኝ አልኳቸው። ከዛ አንደኛው ምን አለ፣ ነገ ከቅልፉ እንዳይነሳ አልጋ ላይ ተኝቶ ይዋል ሲለኝ፣ ኧረ ተው እንደሱ አይደለም ልጆቹ ጋር ሂድ፣ ግን ወደዛ እንዳይሄድ አልኩት። እሺ አለ። ከኔ ጋር ተነስቶ ሄዶ ልጆቹ ጋር ሲተኛ ዋለ። ትላንትና አልሄደም። ከዛ ምን አለኝ፣ በህልሜ አለኝ የሰላሳ ሰዓት አመለጠኝ፣ እውነትም ስነሳ ሰዓቱ ሄዷልና ቀረው አለኝ። እኔ አሚን ብዬ ቤቴ ቁጭ አልኩ። እግዚአብሔር መልካም ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። አሜን። ዋው። ከዛ በኋላ እኔ ወደዚህ መምጣት አላሰብኩኝም እና እኔ እዛው ጌታን ይቀበላል ብዬ ሳስብ እሱ ነብይ ደረሰ ጋር ካልሆነ አልቀበልም አለኝ። ያኔ አንተ ፍላጎት። ከዛ እኔ ደግሞ አንተ ወደ ጌታ መተልኝ ነው ወይ የትም ብትለኝ ይሄዳለሁ እኔ ፍቃደኛ ነኝ አልኩት። ጌታ ኢየሱስ ስሙ ይባረክ። ይሄው ዛሬ ተያይዘን መተናል። እግዚአብሔር ደርሶልኛል። ጌታ ስሙ ይባረክ። ጌታ መልካም ነው። አባቴን ወርሻለሁ፣ ልጆቹን ወርሻለሁ፣ ወንድሜን ወርሻለሁ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። ጌታ ስሙ የተባረከ ይሁን። እጆቻችሁን አንሱ። እኔ ለእናንተ ጸልያለሁ። በኢየሱስ ስም ቤተሰቦቻችሁን ውረሱ። አሜን። ወንድሞቻችሁን ውረሱ። አሜን። እናቶቻችሁን አባቶቻችሁን ውረሱ። አሜን። በኢየሱስ ክርስቶስ ስም በወንጌል መውረስ ይሁንላችሁ። አሜን። እግዚአብሔር አምላክ ይባርክሽ። የሚደንቅ ምስክርነት ነው የነገርሽን። አሁን ደግሞ ጌታ ወንድምሽን አሶርሶሻል። የት ነው የምትኖሩት ግን? እኛ የምንኖረው ሞጆ ነው። ሞጆ ነው። ወንድምሽስ? እሱ የተለያየ ቦታ ለስራ ሄዳል። እዚህ በከጆ የምትባል ቦታ ነው ስራ የምሰራው። እየዞርኩ ነው። መኖሪያ ግን የት ነው? ሞጆ ነው የቤተሰብ ያለው። እኔ እየዞርኩ ነው የምሰራው። ስጠራ በቃ ለስራ ወስደሽ አንቺ ታማኝ ቤተክርስቲያን ውስጥ አሳልፈሽ ስጪው። መማር አለበት። እሺ፣ ወንጌል መማር አለበት። ጌታ ይባረክ። እዚህ ከተማ ቢሆን እዚህ ቀርቦ ነበረ መጥቶ ትምህርት ይማራል። እግዚአብሔር አምላክ ስሙ የተባረከ ይሁን። እያጨበጨባችሁ ሸኟቸው። ጌታ ከእናንተ ጋር ይሁን።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።